በቅድሚያም ርዕሶቹን የኢትዮጵያ ብሔራዊ ምርጫ ቦርድ 11 ፓርቲዎችን በጊዜያዊነት አገደ። ብሊንከን በጋዛና በሊባኖስ ላለው ግጭት እልባት ፍለጋ ዛሬ ወደ እስራኤል ዘልቀዋል። ፑቲን የምዕራባውያንን ተጽዕኖ ለመቋቋም የታለመውን የብሪክስ አባል አገራት ጉባኤ ማስተናገድ ጀመሩ። FBI ከዩናይትድ ስቴትስ የመረጃ ተቋማት ሾልኮ የወጡትን ጥብቅ መረጃዎች ጉዳይ እየመረመርኩ ነው አለ የሚሉት ይገኙበታል። ወደ ዝርዝሩ እንዘልቃለን። የኢትዮጵያ ብሔራዊ ምርጫ ቦርድ 11 ፓርቲዎችን በጊዜያዊነት ማገዱን አስታወቀ። ብሔራዊ ምርጫ ቦርድ በጠቅላላ ጉባኤ በኦዲትና ከሴት አባላት ድጋፍ ጋር የሚሰጥ የገንዘብ ድጎማ ጋር በተያያዘ 11 የፖለቲካ ፓርቲዎችን በጊዜያዊነት ማገዱን በትላንትናው ዕለት በጻፈውና በፌስቡክ ገጹ ላይ ይፋ ባደረገው ደብዳቤ አስታውቋል። እግዱን አስመልክቶ ለኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በጻፈው በዚሁ ደብዳቤ ቦርዱ የተለየ ውሳኔ እስከሚሰጥ ድረስ ፓርቲዎቹ ከማንኛውም ሕጋዊ እንቅስቃሴ ታቅበው እንዲቆዩ ሲል ትዕዛዝ አስተላልፏል። በመሆኑም የተዘረዘሩት ፓርቲዎች የተጣለባቸው የእግድ ውሳኔ እስከሚነሳ ድረስ በማናቸውም የጋራ ምክር ቤቱ የሚያዘጋጃቸው ጉባኤዎች ላይ ሊገኙ፣ ሊመረጡ፣ ሊመርጡ ወይም በተለያዩ ኮሚቴዎች ውስጥ ሊያገለግሉ እንደማይችሉ ቦርዱ ጨምሮ ገልጧል። እስካሁን በፓርቲዎቹ በኩል የወጣ መግለጫም ሆነ የተሰጠ አስተያየት የለም። ብሊንከን በጋዛና በሊባኖስ ላለው ግጭት እልባት ፍለጋ ዛሬ እስራኤል ናቸው። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የተቀዛቀዘውን የተኩስ አቁም ስምምነት ጉዳይ አስመልክቶ የሚደረግ ንግግር ለማነቃቃት የተጠናከረ የሰብአዊ እርዳታ ወደ ጋዛ እንዲገባ ለማድረግና ብሎም በሊባኖስና በእስራኤል እንዲሁም በሂዝቦላ መካከል እየተካሄደ ያለውን ጦርነት ለማርገብ በታለሙ ውጥኖች ዙሪያ ለመነጋገር ዛሬ ከእስራኤል መሪዎች ጋር ይገናኛሉ። ብሊንከን የመስከረም 26ቱን የሐማስ ጥቃት ተከትሎ ጋዛ ውስጥ ግጭት ከተቀሰቀሰ ወዲህ 11ኛቸው በሆነው የመካከለኛው ምስራቅ ጉዟቸው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትራቸው ዮአቭ ጋላንት ጋር ተገናኝተውም ንግግር ይዘዋል። ከተባሉት ንግግሮች ጥቂት ሰዓታት አስቀድሞ ሂዝቦላ በቴል አቪቭና ሃይፋ አቅራቢያ በሚገኙ የእስራኤል ጦር ሰፈሮች ላይ ሮኬቶችን መተኮሱ ሲገልጥ፣ እስራኤል በበኩሏ ከሊባኖስ በኩል የተተኮሱትን ተወንጫፊዎች ማምከኗን አስታውቃለች። ይህ በእንዲህ እንዳለ በዛሬው ዕለት ቤይሩት ውስጥ ከሚገኘው ዋና የመንግስት ሆስፒታል አቅራቢያ እስራኤል በሰነዘረችው ጥቃት 13 ሰዎች ሲገደሉ ሌሎች 57 መቁሰላቸውን የሊባኖስ ጤና ጥበቃ ሚኒስትር አስታውቋል። በአንጻሩ የእስራኤል ጦር የቡድኑን የባህር ኃይል ማዕከላዊ ጣቢያ ጨምሮ ቤይሩት ውስጥ በርካታ ሂዝቦላ ኢላማዎችን መምታቱን ይፋ አድርጓል። ፑቲን የምዕራባውያንን ተጽዕኖ ለመቋቋም የታለመውን የብሪክስ አባል አገራት ጉባኤ ጀመሩ። የቻይናው ሺ ጂንፒንግ፣ የህንዱ ናንድራ ሞዲና ሌሎች የዓለም መሪዎች በቡድኑ ጉባኤ ለመሳተፍ ዛሬ ማክሰኞ ከሩሲያዋ የካዛን ከተማ ገብተዋል። በርካታ በመልማት ላይ ያሉ አገሮች በአባልነት የሚገኙበት ብሪክስ በሩሲያ የሚያካሄደውን ይህን ጉባኤ ክሬምሊን በዓለሙ መድረክ የምዕራባውያኑን ተጽዕኖ ለመቋቋም በያዘው ጥረት እንደሚያግዘው ተስፋ ጥሎበታል። ለሶስት ቀናት የሚዘልቀው ጉባኤ የሩሲያው ፕሬዚዳንት ቭላዲሚር ፑቲን በዩክሬን በፈጸሙት ወረራ ሳቢያ ሞስኮን ለማግለል ዩናይትድ ስቴትስ መሩ ዓለም አቀፉ ጥምረት ተስፋ ያደረገውን ጥረት ያህል አልሰመረለትም፣ ለዚህም በጠንካራ ማሳያነት ይጠቀሙበታል ተብሎ ታምኗል። የክሬምሊን የውጭ ጉዳይ አማካሪ ዩሪ ኡሻኮቭ በሰጡት አስተያየት 36 ሀገራት የሚሳተፉበትን ከ20 በላይ የሚሆኑትም በመሪዎቻቸው የሚወከሉበትን ይህን ጉባኤ ሩሲያ ውስጥ ከተካሄዱ የውጭ ጉዳይ ፖሊሲዎች ላይ ያተኮሩ መድረኮች ሁሉ ግዙፉ ነው ብለውታል። ሲመሰረት ብራዚልን፣ ሩሲያን፣ ህንድን፣ ቻይናንና ደቡብ አፍሪካን ያቀፈው ህብረት ኢራንን፣ ግብፅን፣ ኢትዮጵያንና የተባበሩት አረብ ኤሚሬትስን እንዲሁም ሳውዲ አረቢያን ጨምሮ በፍጥነት ወደ ገዘፈ ቡድንነት መሸጋገሩ ይታወሳል። ቱርክ፣ አዘርባጃንና ማሌዥያም በተመሳሳይ አባል ለመሆን በይፋ ሲያመለክቱ፣ ሌሎች ጥቂት ሀገሮችም ቡድኑን ለመቀላቀል ያላቸውን ፍላጎት አሳይተዋል ተብሏል። ታዛቢዎች ጉባኤውን ሩሲያ ከምዕራቡ ዓለም ጋር ያላትን ግንኙነት ይበልጥ እየተባባሰ በመጣበት በአሁኑ ወቅት የደቡቡ ዓለም ከተባሉት አገራት ያላቸውን ድጋፍ ለማሳየት
ክሬምሊን ያዘውን ጥረትና ምጣኔ ሀብታዊ ግንኙነታቸውን ለማስፋት እንደሚረዳ አድርገው ይመለከቱታል ተብሏል። ከዋናው በጉባኤው ትይዩ 20 ከሚሆኑ አገራት መሪዎች ጋር የሁለትዮሽ ንግግር እንደሚያደርጉ የተገለጸው ፑቲን እስካሁን ከህንዱ መሪ ሞዲና ከደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ ጋር ተገናኝተው ተነጋግረዋል። ዘግየት ብሎም ከቻይናው ሺ ጋር ይነጋገራሉ። ፑቲን ከነገ በስቲያ ሐሙስ ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ጋር ተገናኝተው ይነጋገራሉ። ጉቴሬሽ ሩሲያ በዩክሬን እያካሄደች ያለችውን ጦርነት በተደጋጋሚ መተቸታቸው ይታወቃል። የመንግስታቱ ድርጅት ዋና ጸሐፊ ባለፉት 2 ዓመታት ውስጥ ሩሲያን ሲጎበኙ ያሁኑ የመጀመሪያቸው መሆኑ ነው። ክብራትና ክብራት አድማጭ ተመልካቾቻችን የምትከታተሉት ከዋሽንግተን ዲሲ የአሜሪካ ድምጽ የሚተላለፈውን የሰዓቱን ያለም ዜና ነው። የኡጋንዳ ወታደራዊ ፍርድ ቤት 16 ተቃዋሚዎችን በሀገር ክህደት ወነጀለ። የኡጋንዳ ወታደራዊ ፍርድ ቤት በትላንትናው ዕለት በሕገ ወጥ መንገድ ፈንጂ ይዘው በመገኘት ያ እንዲሁም የሀገር ክህደት በመፈጸም ባላቸው 16 ተቃዋሚ ፓርቲ አባላት ላይ የጥፋተኝነት ብይን ማሳለፉን አንድ የተከሳሾች ተከላካይ ጠበቃ አስታወቁ። የችሎቱን ውሳኔም አጠያያቂ ብለውታል። አቃቤ ሕግ 16ቱን የተቃዋሚ ብሔራዊ አንድነት መድረክ ፓርቲ አባላትና አሁንም ድረስ አልተያዙም ያላቸውን ሌሎች ግለሰቦች እንደ አውሮፓውያን ዘመን አቆጣጠር በህዳር 2020ና በግንቦት 2021 መካከል ባለው ጊዜ በአገሪቱ ምርጫ እየተካሄደ በነበረበት ወቅት የተባሉትን ወንጀሎች ፈጽመዋል ሲል ነው የከሰሳቸው። ሻሚም ማሌንዴ የተባሉ የተከሳሾች ተከላካይ ጠበቃ በበኩላቸው ለአጃንስ ፍራንስ ፕሬስ የዜና ወኪል እንደተናገሩት ከአሁን ቀደም ወንጀሉን አልፈጸምንም ሲሉ ክሱን ያስተባበሉት ተከሳሾች አሁን ጥፋተኝነታቸውን አምነዋል የተባለበት ሁኔታ አጠያያቂ ነው ብለውታል። ባቢ ዋይን በሚል የመድረክ ስም የሚታወቅ ቀድሞ ድምፃዊ የነበረ ትክክለኛ ስሙ ሮበርት ኩያንጋላኒ የተባለ ተቃዋሚ አባል ቡድኑ ጥፋተኝነቱን አምነው ፕሬዚዳንት ይቅርታ እንዲጠይቅ መገደዱን ተናግሯል። 16ቱ ተከሳሾች 4 ዓመታት በስር ላይ የቆዩ ሲሆን ነገ ረቡዕ ችሎቱ ዘንድ ይቀርባሉ። ጋዜጠኞች ስነ ስርዓቱን እንዳይከታተሉም ታግደዋል። ምስራቅ አፍሪካዊቱ ኡጋንዳ እንደ አውሮፓውያን ዘመን አቆጣጠር ከ1986 አንስቶ በዩዌሪ ሙሴቪኒ ስትመራ መቆየቷም ይታወቃል። በትናንትናው ዕለት በአዲስ አበባ ግዙፉ የመገናኛ ስፍራ መርካቶ ውስጥ በደረሰው የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱን የከተማዋ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ሸማ ተራ በሚባለው አካባቢ የደረሰውን የእሳት አደጋ ለማጥፋት 6 ሰዓታት መፍጀቱን የኮሚሽኑ ቃል አቀባይ አቶ ንጋቱ ማሙ ለቪኦኤ ገልጸዋል። ከአደጋው ጋር በተያያዘ በ7 ሰዎች ላይ ቀላልና በ2 ሰዎች ላይ ደግሞ ከባድ ጉዳት መድረሱን የአዲስ አበባ ፖሊስ አስታውቋል። ገብረ ሚካኤል ገብረ መድን ቀጣዩን ልኮልናል። ትላንት ጥቅምት 11 2017 ዓ.ም አዲስ አበባ መርካቶ ሸማተራ በሚባለው አካባቢ ባጋጠመው የእሳት አደጋ በሰውና በንብረት ላይ ጉዳት መድረሱን የከተማዋ እሳትና አደጋ ስጋት አመራር ኮሚሽን አስታውቋል። የኮሚሽኑ ቃል አቀባይ አቶ ንጋቱ ማሞ ዛሬ ጥቅምት 12 2017 ዓ.ም ለአሜሪካ ድምጽ በሰጡት ቃለ መጠይቅ በአደጋው ጉዳት መድረሱን አረጋግጠው መጠኑ ምን ያህል እንደሆነም እየተጣራ መሆኑን ተናግረዋል። ንብረት ላይ የደረሰው ጉዳት ወደ ገንዘብ ተቀይሮ በኢኮኖሚ ላይ የደረሰው ጉዳት አሁን ከፖሊስ ጋር መረጃ እያስተባበረን ነው። ያው እንግዲህ ምሽትም ለሊትም ስለነበረ ባለንብረቶችን ማግኘት ያስፈልጋል። በግምት ከመሆን የነሱን ሐሳብ መውሰድ አስፈልጊ ነው። ሌላ በሰው ላይ እንግዲህ ሰዓቱን ለማጥፋት ንብረት ለማውጣት ጥረት ሲያደርጉ የነበሩ አንዳንድ ግለሰቦች 5 የእሳት አደጋ ሰራተኛ በሚሆኑት ላይ ቀላልና መካከለኛ ጉዳት አጋጥሟል። የተወሰኑት በዛው በእኛው አምቡላንስ ውስጥ ሕክምና ተደርጎላቸው በዛው ወደ ቤታቸው ወይም እዛው አካባቢ የቀሩ ናቸው። ቀሪዎቹ ወደ ጤና ጣቢያ እና ወደ ሆስፒታል ይወሰድናቸው አለ። እንግዲህ ቁጥራቸው አሁን ለጊዜው እሱም መረጃ እየተሰባሰበ ነው። አሁንም የደረሰው ጉዳት የተወሰኑ መሬት ላይ ያሉ የንግድ ሱቆችና ህንጻውን በከፊል ከማግኘቱ በስተቀር ከዚህ የከፋ ሙሉ መርካቶን አካባቢ ሊያዳርስ የሚችል እሳት ነበር የነበረው። የእሳቱ ሳይዝ እንግዲህ አይተዋል ብዬ አስባለሁ። የአዲስ አበባ ፖሊስ በበኩሉ ዛሬ ባወጣው መግለጫ ከአደጋው ጋራ በተያያዘ በ7 ሰዎች ላይ ቀላል፣ በ2 ሰዎች ላይ ደግሞ ከባድ ጉዳት መድረሱን አስታውቋል። በእሳት አደጋው የሞተ ሰው እንደሌለ የተናገሩት ቃል አቀባዩ አቶ ንጋቱ ማሞ የአደጋው መንስኤ ምን እንደሆነ ፖሊስ በማጣራት ላይ መሆኑን አመልክተዋል።
እሳቱ በአካባቢው በፍጥነት በመዛመቱ ጉዳቱን ጨምሮታል ያሉት አቶ ንጋቱ አደጋውን ለመቆጣጠር 6 ሰዓታት የፈጀ ጥረት መደረጉን ተናግረዋል። በአካባቢው የነበሩት ሁኔታዎች የእሳት ማጥፋት ስራውን አስቸጋሪ እንዳደረጉትም ገልጸዋል። ቦታው ቀደም ሲልም በከተማ ደረጃ ለአደጋ ተጋላጭ ተብሎ ከተለዩ የንግድ አካባቢዎች አንዱ ነው። ቤቶቹ የተሰሩበት ማቴሪያል ቆርቆሮ በቆርቆሮ እና በጣም የተጠጋጉ እሱም ብቻ አይደለም ውስጥ ግብይት የሚካሄድባቸው እንደዚሁም ደግሞ አልፎ አልፎ መጋዘኖችም አሉ። ፈጣን ተቀጣጣይ መሆናቸው እሱም ብቻ አይደለም የአደጋ ጊዜ ተሽከርካሪዎቻችንን እንደልብ የሚያስገባም አልነበረም። ሌላኛው ደግሞ እሳቱም ከተስፋፋ በኋላ ነው ጥሪው ለኛ የመጣው። እንግዲህ እነዚህ ሁሉ ተደማምረው በፍጥነት ለመቆጣጠር ያልተቻለበት ሂደት አለ። እንግዲህ እኛ ካቅማችን ተጨማሪ የሚያግዘን እንደሚያስፈልግ ጥሪ አቀርበን እንግዲህ በርካታ አካላት ተሳትፈዋል። የእሳት ማጥፋት ስራው ከአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አቅም በላይ ሆኖ እንደነበር አቶ ንጋቱ ማሞ ጠቅሰው ተቋሙ የሌሎችን ድጋፍ በመጠየቁ በተለያዩ አካላት ትብብር በቁጥጥር ስር መዋሉን አስታውቀዋል። የአዲስ አበባ ፖሊስ የእሳት አደጋውን መንስኤ ለማጣራት ከፌደራል ፖሊስ ጋር በመተባበር የምርመራ ስራ መጀመሩን ገልጿል። አደጋውን እንደምቹ አጋጣሚ በመጠቀም የስርቆት ወንጀል የፈጸሙ 33 ተጠርጣሪዎችን ይዞ እየመረመረ እንደሆነም አመልክቷል። የአሜሪካ ድምጽ ወደ አካባቢው ተንቀሳቅሶ ሁኔታውን ለመመልከትና ጉዳት የደረሰባቸውን ሰዎች ለማነጋገር ያደረገው ጥረት አልተሳካም። ከሰሞኑ የሚመለከታቸውን ኃላፊዎች በማስፈቀድና በአካባቢው ያሉ ተጎጂዎችን በማነጋገር ሰፋ ባለ ዘገባ እንመለሳለን። ለአሜሪካ ድምጽ ገብረ ሚካኤል ገብረ መድህን አዲስ አበባ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ስቱዲዮ በቀጥታ የሚተላለፍላችሁን የማክሰኞ ምሽት ስርጭታችንን ነው። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበረ። የትንታኔው መጽሔት ይቀጥላል። ኢትዮጵያ የአፍሪካ ዋንጫ ለማዘጋጀት ያቀረበችውን ጥያቄ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ እንዲያጸድቀው የሀገሪቱ ፕሬዚደንት ታዬ አጽቀሥላሴ በአዲስ አበባ በተካሄደው የካፍ 46ኛ ጠቅላላ ጉባኤ ላይ ጠይቀዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በእግር ኳስ አንድ የማድረግ ፍላጎት እንዳላቸው የተናገሩት የካፍ ፕሬዚደንት ፓትሪስ ሞትሴፔ የኢትዮጵያ ጥያቄ በካፍ አሰራር መሰረት ታይቶ ምላሽ እንደሚሰጠው ተናግረዋል። የ2029 የአፍሪካ ዋንጫን ለማዘጋጀት 13 ሀገራት መጠየቃቸውም ተሰምቷል። ኬኔዲ አባተ ቀጣዩን ዘገባ ልኳል። 46ኛው የአፍሪካ እግር ኳስ ኮንፌዴሬሽን በምህጻሩ ካፍ ጠቅላላ ጉባኤ ዛሬ ጥቅምት 12 ቀን 2017 ዓ.ም በአዲስ አበባ ስካይላይት ሆቴል ተካሂዷል። በጉባኤው መክፈቻ ላይ ንግግር ያደረጉት የኢትዮጵያው ፕሬዝዳንት ታዬ አጽቀሥላሴ የ2029 የአፍሪካ ዋንጫን ለማስተናገድ ኢትዮጵያ ያቀረበችው ጥያቄ ተቀባይነት እንዲያገኝ ለካፍ ጥሪ አቅርበዋል። ኢትዮጵያ በአውሮፓውያኑ 2029 ውድድሩን ለማዘጋጀት ጥያቄ ማቅረቧንና ለዚህም ስኬታማነት የቀድሞዎቹን ናይጄሪያውያን ኮከቦች ንዋንኩ ካኑና ዳንኤል አሞካቺን በአምባሳደርነት መሰየሟን ጠቅላይ ሚኒስትር አብይ አህመድ ባለፈው ዓመት ሰኔ 23 መናገራቸው ይታወሳል። ኢትዮጵያ ካፍን ከመመስረት ጀምሮ በአፍሪካ እግር ኳስ ታሪክ ከፍተኛ ሚና እንዳላት እንዲሁም ህዝቦቿ ከፍተኛ የእግር ኳስ አፍቃሪያን መሆናቸውን የተናገሩት ፕሬዝዳንት ታዬ ካፍ ይህን ከግምት በማስገባት የኢትዮጵያን ጥያቄ ተቀብሎ እንዲያጸድቅ ጠይቀዋል። ይህ አጋጣሚ በመጠቀም ታላቁን ውድድር ለማስተናገድ ኢትዮጵያ ያቀረበችውን ጥያቄ ካፍ እንዲያጸድቀው ጠይቃለሁ። ኢትዮጵያ በሚሊዮኖች የሚቆጠሩ እግር ኳስን በጽኑ የሚደግፉ ህዝቦች ሀገር ናት። ለአፍሪካ እግር ኳስ እድገት መሰረት የጣለች ኢትዮጵያ የማስተናገድ አቅሟን ለማሳየትና ለስፖርቱ ቀጣይ እድገት የምታበረክተውን አስተዋጽኦ ለመቀጠል በጉጉት ላይ ነች። ለኢትዮጵያ እዚህ ውስጥ ያላችሁት ብዙዎቻችሁ ከመወለዳችሁ በፊት አፍኮንን ካስተናገደች ከግማሽ ምዕተ ዓመት በኋላ የ2029ን የአፍሪካ ዋንጫ ከማዘጋጀት በላይ የተሻለ ጊዜ ሊመጣ አይችልም። የካፍ ፕሬዝዳንት ፓትሪስ ሞትሴፔ ከጠቅላላ ጉባኤው በኋላ በሰጡት ጋዜጣዊ መግለጫ ላይ ኢትዮጵያ ጥያቄውን ማቅረቧን አድንቀዋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያውያንን በእግር ኳስ የማዋሃድ ፍላጎት እንዳላቸው መግለጻቸውንም ተናግረዋል። ጠቅላይ ሚኒስትር አብይ ህዝባችንን ኢትዮጵያውያንን
የዚች ሀገር ህዝቦች በእግር ኳስ አንድ ማድረግ እንፈልጋለን ብለዋል። ይህ አስደሳች ፍላጎት ነው። እንደ ካፍ ፕሬዝዳንት ስሜቴን የነካ ነው። የ2029 የአፍሪካ ዋንጫን ለማዘጋጀት በአጠቃላይ 13 ሀገራት ጥያቄ ማቅረባቸውን የገለጹት ፕሬዝዳንቱ ኢትዮጵያ የአፍሪካ ዋንጫን ለማዘጋጀት ያቀረበችው ጥያቄ በካፍ አሰራር መሰረት ታይቶ ምላሽ እንደሚሰጠው ተናግረዋል። ኢትዮጵያ ያስተናጋጅነት ጨረታውን ለማቅረብ በመወሰኗ ኩራት ይሰማኛል። በአጠቃላይ 13 ሀገራት አሉ ጥያቄውን ያቀረቡ። አፍኮን 2029ን ማዘጋጀት እንፈልጋለን ብለው የጠየቁኝ የብዙ ሀገራት መሪዎች አሉ። ኢትዮጵያ ጥያቄውን ለማቅረብ ትክክለኛ ጊዜ ነው። ከጠቅላይ ሚኒስትር አብይ ጋራ سنነጋገር በእግር ኳስ እድገት ላይ በከፍተኛ ደረጃ ኢንቨስት እናደርጋለን ብለዋል። እንደ ካፍ ፕሬዝዳንት ምለው ሁሉንም ጥያቄዎች በካፍ አስተዳደር መሰረት እናያለን። በዚያ ሀገር ህዝብና እግር ኳስ ታሪክ ግን ኩራት ይሰማኛል። ኢትዮጵያ የካፍ መስራች አባል ሀገር ናት። ፕሮፖዛሏን በትክክለኛው ጊዜ እንመለከተዋለን። የኢትዮጵያ መንግስት ስታዲየሞችን ለመገንባት እያደረገ ያለውን ጥረትም ያደነቁ ሲሆን ሆኖም ከ20 በላይ የአፍሪካ ሀገራት የፊፋና የካፍን ደረጃ የሚያሟላ ስታዲየም የሌላቸው በመሆኑ በውጭ ሀገራት ውድድሮችን እንደሚያደርጉ ተናግረዋል። ኢትዮጵያ ከነዚህ ሀገራት አንዷ መሆኗ ይታወቃል። በእግር ኳስ ውጤታማ የሆኑ የአፍሪካ ሀገራት ተሞክሮ የሚያሳየው መንግስት ደረጃቸውን የጠበቁ ስታዲየሞች ግንባታና በሌሎችም ዘርፎች ላይ ከፍተኛ ኢንቨስትመንት የሚያካሂድ መሆኑን ነው ያሉት የካፉ ፕሬዝዳንት ሁሉም የካፍ አባል ሀገራት ቢያንስ አንድ ደረጃውን የጠበቀ ስታዲየም ሊኖራቸው ይገባል ብለዋል። በአፍሪካ ለእግር ኳስ ዘርፍ እድገት FIFA በተለያዩ መስኮች ድጋፎችን በማድረግ ላይ መሆኑን የተናገሩት የFIFAው ፕሬዝዳንት ጂያኒ ኢንፋንቲኖ በበኩላቸው ከዚህም አንዱ ብሔራዊ ቡድኖችን መደገፍ ነው ብለዋል። ከቀጣዩ 2026 የዩናይትድ ስቴትስ ያለም ዋንጫ ጀምሮ የአፍሪካ ውክልና በእጥፍ እንደሚያድግም ተናግረዋል። From now on the World Cup 2026 ከሁለት አመት በኋላ በ2026 የዓለም ዋንጫ ላይ ለመጀመሪያ ጊዜ 9 ወይም 10 የአፍሪካ ሀገራት በውድድሩ የሚሳተፉ ይሆናል። እስካለፈው የዓለም ዋንጫ ድረስ የአፍሪካ ተሳታፊዎች ቁጥር 5 ነበር። አሁን በእጥፍ አሳድገናል። ይህ በግልጽ በአፍሪካ የእግር ኳስ ኢንቨስትመንትና እድገት እንዲጨምር ያደረገ ነው። የአፍሪካ ሀገራት በዓለም ዋንጫ የመሳተፍ እድላቸው ማደጉን እንደ መልካም አጋጣሚ በመውሰድ ለእግር ኳስ እድገት ተጨማሪ ትኩረት እንዲሰጡም የፊፋው ፕሬዝዳንት ጥሪ አቅርበዋል። ለአሜሪካ ድምጽ ኬኔዲ አባተ አዲስ። በኦሮሚያ ክልል ምዕራብ ወለጋ ዞን በሚገኙ የተለያዩ ወረዳዎች ውስጥ በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል በቀጠለው ግጭት ሲቪሎች መገደላቸውን ነዋሪዎች ገለጹ። የመንግስት የጸጥታ ኃይሎች ለታጣቂዎቹ ታገለግላላችሁ፣ ታጣቂዎቹ ደግሞ ለመንግስት ሰራላችሁ በሚል ከሁለቱም በኩል ጉዳት እየደረሰባቸው እንደሆነ ነዋሪዎች ተናግረዋል። የዚህን ጉዳይ ዝርዝር ጻይ ደምጠው ታስደምጠናለች። በኦሮሚያ ክልል ምዕራብ ወለጋ ዞን በተለይ በቆንዳላና በቤጊ ወረዳዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል የቀጠለው ግጭት ሲቪሎችን ለግድያ መዳረጉን ነዋሪዎች ለአሜሪካ ድምጽ ተናግረዋል። ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁ አንድ የወረዳው ነዋሪ ዛሬ ጥቅምት 12 ቀን 2017 ዓ.ም ምረት ጠዋትና ትናንትና ጠዋት ሁለት ሰዎች መገደላቸውን ገልጸዋል። ስሙ ነስረላ አሊ ሲሆን የአንድ ልጅ አባት ነው። የመንግስት የጸጥታ ኃይሎች ትላንት ከቤቱ ወስደው ነው የገደሉት። ምክንያታቸው ደግሞ ከኦሮሞ ነጻነት ሰራዊት ጋራ ተሰራላችሁ የሚል ነው። ግለሰቡ ግን በአካባቢያችን ለፍቶ አዳሪ መሆኑን ነው የምናቀው። በተጨማሪም አንድ የሁለት ልጆች አባት ዛሬ ጠዋት መገደሉን እኚሁ አስተያየት ሰጪ ተናግረዋል። የቆንዳላ ወረዳ አስተዳዳሪ አቶ ዳንኤል ጅራ በኩላቸው ተገደሉ ስለተባሉ ሲቪሎች መረጃ እንደሌላቸው ገልጸዋል። እኛ መረጃው የለንም፣ ሰላም ነው። ነገር ግን የአመራር ቤተሰብ ነው ያሉትን የቤተሰብ አባል ከመንግስት ኃይሎች ጋር ይሰራሉ በማለት ጫካ ወስደው ያግቷቸዋል። በመንግስት በኩል ግን የሸነ ቤተሰብ ነው ተብሎ ማንም ሰው አይጠየቅም። ማንኛውም ሰው ለራሱ ጥፋት ራሱ መጠየቅ አለበት። ከዚህ ውጭ ንጹሃን በመንግስት ኃይሎች ላይ እርምጃ ይወስዳሉ የሚል መረጃ የለንም። በርግጥ የመንግስት የጸጥታ ኃይሎች ህግን ለማስከበር በህብረተሰብ ውስጥ ይንቀሳቀሳሉ። የታጠቁ ኃይሎች ጋራ ከተገናኙ እርምጃ ይወስዳሉ፣ ከተማረኩ ደግሞ በህግ አግባብ ተጠያቂ እንዲሆኑ ያደርጋል። ያለው ተጨባጭ ሁኔታ ይህ ነው። የቤጊ ወረዳ ነዋሪ የሆኑት በደህንነት ስጋት ምክንያት ስማቸው እንዳይጠቀስ የጠየቁት ግለሰብም በወረዳቸው አለ ያሉትን የጸጥታ ችግር አብራርተዋል። አና
በበጌ ወረዳ አጠቃላይ ሰላም አለ ማለት አይቻልም። በጣም አስቸጋሪ ሁኔታ እየተመለከትን ነው። እዚሁ በጊ ቀበሌ ውስጥ በሞተር ስራ ራሱንና ቤተሰቦቹን የሚያስተዳድር ወጣት ያካባቢው ሚሊሻ የሸኔ ተላላኪ ነህ በሚል እሁድለት ገድለውታል። አሁን በጣም መንግስት ትኩረት ቢሰጠው የምንለው ማንም ሰው ከተቀያየመ ስም በመለጠፍ ብቻ እርስ በርስ ችግር ፈጥረው እየተጎዳዱ ነው። የሚወስደው እርምጃ በመረጃ የተደገፈ ቢሆን ባይ ነኝ። እንዲህ ከቀጠለ ስርዓት አልበኝነቱ የከፋ ደረጃ ላይ ይደርሳል። በአጠቃላይ በበጊ ወረዳ ከባለፈው አርብ ማለትም ጥቅምት 8 ቀን 2017 ዓ.ም ጀምሮ ሁለት ተጨማሪ ሰዎች መገደላቸውንና የታሰሩ ሰዎች መኖራቸውን አንድ ሌላ የአካባቢው ነዋሪ ገልጸዋል። አዲሱ የቀበሌ መዋቅርን ስራ ላይ ለማዋል በሚል እሳቤ ወደ ቀበሌ ሚሊሻዎች ጨምሮ 10 ሰዎች ተላኩ። አንሄድም ያሉ ሁለት ግለሰቦች ታስረው ነው ያሉት። አርብ ወደ አምብሎ ድላ ቀበሌ ተልከው ከ8 ሰዎች አንድ ሚሊሻ በኦሮሞ ነጻነት ሰራዊት ተገደለ። 6 ሰዎች ደግሞ ተጎድተው ወደ ነውጆ ሆስፒታል ተልከዋል። አንድ ሰው እስካሁን የት እንዳለ አይታወቅም። በወረዳው አብዛኛው ቀበሌ በጸጥታ ችግር ምክንያት ወድመዋል። እናም የመንግስት መዋቅር በግድ ሲላክ ደግሞ አደጋለሁ። እኛ እንደ ነዋሪ እስከ መቼ ነው ይህ ሰቆቃ የሚቀጥለው? መንግስትም ሆነ ታጣቂው ለህብረተሰብ ቢያስቡ እንላለን። በዚህ ጉዳይ ላይ ከቤጊ ወረዳ አስተዳዳሪ ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ስለ ጉዳዩ ይታወቅ እንደሆን የጠየቅናቸው የኢትዮጵያ ሰብአዊ መብቶች ኮሚሽን የጅማ ቅርንጫፍ ኃላፊ አቶ በዳሳ ለሜሳ በኦሮሚያ ክልል በመንግስት የጸጥታ ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል የቀጠለው ግጭት 5 ዓመታት እንዳለፈው ተናግረዋል። በዚህ መካከል ንጹሐን ዜጎች እየተገደሉ መሆናቸውን ጥቆማዎች ለኮሚሽኑ እየደረሱ ነው። በአራቱም ወለጋ፣ በጎጂ ዞኖች ምስራቅ ሸዋ፣ ምዕራብ ሸዋን ጨምሮ ሌሎች ግጭቶች ያሉባቸው አካባቢዎች ላይ የመንግስት ኃይሎች ንጹሐን ዜጎች የሸኔ ድጋፍ ናችሁ፣ የቤተሰባችሁ አባል ጫካ ውስጥ አሉ በሚል እርምጃ እየወሰዱ እንደሚገኙ ጥቆማዎች እየመጡ ነው። በተለይ የኦሮሞ ነጻነት ሰራዊት ታጣቂ ቡድንም የቤተሰብ አባላችሁ ሚሊሻ ነው፣ የመንግስት አካል ናችሁ እያሉ ንጹሐንን እየጎዱ እንደሆኑ መረጃዎች በየቀኑ እየደረሱ ነው። አቶ በዳሳ የመረጃውን ትክክለኛነት በቦታው ተገኝቶ ለማጣራት አስቸጋሪ ሁኔታዎች መኖራቸውን አክለው ጠቅሰዋል። መረጃው የደረሰን ቦታ ተገኝተን ማጣራት ለማድረግ የጸጥታው ችግር እንቅፋት ሆኖብናል። ለሚመጡ ጥቆማዎች ጊዜያዊ መፍትሄ ብለን ለማጣራት በስልክም ቢሆን መረጃ እንሰበስባለን። እኛ እንደ ኮሚሽን ደጋግመን የምንለው ማንኛውም ሰላማዊ ሰው በየትኛውም አካል መገደል የለበትም። ስለዚህ በግጭት ውስጥ ያሉ አካላት መንግስትም ሆነ ታጣቂ ቡድን ለንጹሐን ዜጎች ጥበቃ ሊያደርጉ ይገባል። ችግሮቻቸው ደግሞ በሰላማዊ መንገድ መፍታት ይጠበቅባቸዋል እንላለን። አስተያየታቸውን የሰጡን የአካባቢው ነዋሪዎች ግን የሲቪሎች ግድያ እንዳሳሰባቸው ገልጸው መንግስት ግድያውን እንዲያስቆምላቸው ጠይቀዋል።